እንኳን ደስ አለዎት ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም ፎርምወርክስ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0987878256 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን 3 አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በየዕለቱም በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። 3ቱንም መረጃዎች አብረን እንከታተላቸው። በቅድሚያም ለተከታታይ ጊዜ የተኩስ ልውውጥ ሲያደርጉ የነበሩት የሊባኖሱ ሄዝቦላና እስራኤል ፊት ለፊትና ወደ ቀጥታ ጦርነት ሊገቡ መሆኑ ተሰማ። በእስራኤልና ሐማስ መካከል በጋዛ የቀጠለው ጦርነት እየተባባሰ መምጣቱ እየተገለጸ ባለበት ሰዓትና ጦርነቱን ያስቆማሉ የሚባሉ የስምምነት ሀሳቦችና ተስፋ የተጣለባቸው መንገዶች ሁሉ መክሸፋቸው በተሰማበት በአሁኑ ሰዓት በደቡብ ሊባኖስ በኩል ከፍተኛ ጥቃት ሊጀመር እንደሆነ እስራኤል አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ከሂዝቦላ ጋር ወደ ቀጥታ ውጊያም ሊገቡ እንደሆነ አስታውቀዋል። ከዚህ ጋር በተያያዘ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም እስራኤል ከሊባኖስ ጋር በምትዋሰንበት የሰሜናዊ እስራኤል ጉብኝት ማድረጋቸው የተገለጸ ሲሆን ከሂዝቦላ የተተኮሰ ሰው አልባ በራሪ አውሮፕላን ያስነሳው እሳት ላለፉት 2 ቀናት ያክል ሳይጠፋ ቆይቶ ከ400 ሄክታር በላይ የእስራኤልን መሬት ማውደሙን በማንሳት ኔታንያሁ በስፍራው በመገኘት ባደረጉት ንግግር እዚህ አሁን ያያችሁት ቃጠሎ ደቡብ ሊባኖስ ውስጥ ይፈጠራል ሲሉ እስራኤል በሂዝቦላ ላይ የከፋ እርምጃ እንደምትወስድ ቃል እገባላችኋለሁ በማለት ተናግረዋል። የሊባኖሱ ሂዝቦላ በኢራን ድጋፍ ከሚደረግላቸው ወታደራዊ ቡድኖች መካከል ዋናው ሲሆን በጦር መሳሪያም ሆነ በወታደርና በስንቅና ትጥቅ ረገድ ትልቅ አቅም ያለው መሆኑን በማስታወስ እስራኤል በጋዛ ከሐማስ ጋር ከምታደርገው ጦርነት በተጨማሪ ከሂዝቦላ ጋር ለመጀመር ጫፍ የደረሰችው ጦርነት የመካከለኛውን ምስራቅ ቀጠና ወደ ተባባሰ ስጋት እንደሚከተው አስታውቋል። ሂዝቦላ በበኩሉም በማንኛውም ሰዓት ለሚከፈት ውጊያ ዝግጁ መሆኑን አስታውቋል። በኢራን ድጋፍ እንደሚደረግላቸው ከሚገለጹ ጠንካራ ወታደራዊ ቡድኖች መካከል አንዱ የሆነው ሂዝቦላ እስራኤል በጋዛ የምትፈጽመውን ጥቃትና ጦርነቷን እስካላቆመች ድረስ በእስራኤል ላይ የሚፈጽመውን ተደጋጋሚ ጥቃት እንደማያቆምና ወደ ለየለት ጦርነት ለመግባትም ሙሉ በሙሉ ዝግጅቱን መጨረሱን ገልጾ ከእስራኤል የእንጀምር ተኩስ ከሰማ ያን ጊዜ እስራኤልን በሚገባው ልክ አቅማችንን እናሳውቃታለን ሲል ዝቷል። እስራኤል በአካባቢው ያሉትን ሙሉ እስራኤላውያን አካባቢውን ለቀው እንዲወጡ ማድረጓ የተገለጸ ሲሆን በአካባቢው ላይ በሂዝቦላ ላይ ጠንካራ እርምጃ ከወሰድኩና ሂዝቦላን ሙሉ በሙሉ ካጠፋ በኋላ ነዋሪዎችን ወደ አካባቢው እመልሳለሁ ብላለች። በአካባቢው ላይ ያሉ ወታደራዊ እንቅስቃሴዎች በከፍተኛ ሁኔታ የተጠናከሩ መሆኑን ተከትሎ በአካባቢው ከባድ ጦርነት ሊቀሰቀስ እንደሚችል በመስጋት በርካታ ሀገራት ስጋት ላይ መውደቃቸውን ገልጸዋል። የተባለው ውጊያ በማንኛውም
በማንኛውም ሰዓት ሊቀሰቀስ እንደሚችል የሚገልጹት ተንታኞች ይህ ደግሞ እስራኤል ከጋዛ ጋር ያደረገችው ካለው ጦርነት ተጨማሪ እንደሚሆንና ጦርነቱም ልትቋቋመው ወደማትችለው መንገድ እስራኤልን ሊከታት ይችላልም ብለዋል። ጉዳዩ አሳሳቢ መሆናቸውን ተከትሎ አሜሪካ በዝግ እየመከረች ሲሆን የተባበሩት መንግስታት ድርጅት ጉዳዩን አስመልክቶ ከሰዓታት በኋላ መግለጫ ሊያወጣ እንደሚችል ይጠበቃል። በሌላ ዜና በአማራ ክልል ለወራት የቆየው የአስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ በአዋሽ አርባ በቁጥጥር ስር የቆዩ ከ100 በላይ ሰዎች ፍርድ ቤት መቅረባቸውም ተሰምቷል። በአማራ ክልል የተፈጠረውን የጸጥታ መደፍረስ ተከትሎ ካለፈው ዓመት ሐምሌ 28 ቀን 2015 ዓ.ም ጀምሮ ለስድስት ወራት የታወጀውና ለተጨማሪ 4 ወራት የተራዘመው የአስቸኳይ ጊዜ አዋጅ በትናንትናው ዕለት ግንቦት 28 ቀን የተጠናቀቀ ሲሆን ለተከታታይ 10 ወራት የቆየው አዋጁ የሚያበቃበት ዕለት ከመሆኑ ጋር ተያይዞ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመጉ ባወጣው መግለጫ ከአዋጁ አተገባበር ጋር ተያይዞ በእስር ላይ የሚገኙ ሰዎች ሊለቀቁ ይገባል ሲል፣ በሌላ በኩል አዋጁ በሚያበቃበት በትናንትናው ዕለት በአዋጁ አውድ ስር በቁጥጥር ስር ውለዋል ብለው መንግስት የያዛቸውና በአዋሽ አርባና በአዲስ አበባ ለተለያየ ጊዜና መጠን በእስር ላይ የቆዩ በርካታ ሰዎች ፍርድ ቤት መቅረባቸውን የዘገበው የአሜሪካ ድምጽ ራዲዮም በልደታ ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ብቻ 112 ሰዎች መቅረባቸውን ከጠበቆቻቸው አንዱ የሆኑት ጠበቃና የህግ አማካሪ ሰለሞን ገዛይ ማስታወቃቸውን ጠቅሶ ችሎቱ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር የዋሉ ተጠርጣሪዎች በተለያየ ምድብ ተከፍለው መቅረባቸውንና ከነዚህም ውስጥ መምህር ብርሃኑ ተክለ ያሬድ፣ ዲያቆን ዮሴፍ እንዲሁም አንድ የማህበረ ቅዱሳን አባል የሆነ 3 የቤተክርስቲያን ሰዎችም እንደሚገኙበትና የፌዴራል ፖሊስ አባሎችና ሲቪሎችም ታስረው እንደቀረቡ አመልክቷል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አባል ዶክተር ቴዎድሮስ ተክለማርያምን ጨምሮ ከተቃዋሚ የፖለቲካ ፓርቲ አመራሮችና አባላት መካከል ፍርድ ቤት የቀረቡ ተጠርጣሪዎችም እንደሚገኙና የአማራ ክልል የደህንነት አማካሪ የነበሩት አቶ እስክንድርም ከ112 መካከል እንደሚገኙበት ያነሳው ዘገባው ፍርድ ቤት የቀረቡ ሁሉም ታሳሪዎችም ጉዳያቸው ከታየ በኋላ ከመካከላቸው 88ቱም በፖሊስ ተጨማሪ ጊዜ ሲጠየቅባቸው በሌሎቹ ላይም አቃቢ ሕግ ተጨማሪ የክስ መመስረቻ ጊዜ ይሰጠኝ ሲል መጠየቁን ጠበቃ ሰለሞን ለአሜሪካ ድምጽ ራዲዮ ተናግረዋል። እነ ዶክተር ቴዎድሮስን ጨምሮ በአራት ሰዎች እንዲሁም በአዲስ አበባ ከወራት በፊት ሚሊኒየም አዳራሽ አካባቢ ከነበረው ክስተት ጋር ተያይዞ ወደ 20 በሚደርሱ ሰዎች ላይ አቃቢ ሕግ የክስ መመስረቻ ጊዜ ይሰጠኝ ሲል ጠይቋል። በሌላ በኩል የአስቸኳይ ጊዜ አዋጁ አውድ ለተለያየ ጊዜ ታስረው የቆዩ 26 ተጠርጣሪዎች በሌላ ችሎት ቀርበው እንደነበር የተገለጸ ሲሆን በአማራ ክልል የተፈጠረውን የጸጥታ መደፍረስ በመደበኛ የህግ ማስከበር መንገድ መፍታት አልቻልኩም ያለው የመንግስት የሚኒስትሮች ምክር ቤትን ለስድስት ወራት የደነገገውን ጥር 24 ቀን ለተጨማሪ 4 ወራት የተራዘመውን አዋጁን በትናንትናው ዕለት የመጨረሻ ቀኑ ቢሆንም ከመንግስት በኩል እስካሁን የተባለ ነገር አለመኖሩን ያነሳው ዘገባው በጉዳዩ ላይ የመንግስት ኮሚኒኬሽንና ፍትህ ሚኒስትር ምላሽ እንዲሰጡ የጠየቀ ቢሆንም ምላሽ ማግኘት እንዳልቻለም አመልክቷል። በተያያዘ ዜናም ተወዳጁ ተዋናይ አማኑኤል ሀብታሙ ከ42 ቀናት እስር በኋላ በትናንትናው ዕለት የቲያትሩን ዳይሬክተር ዳግማዊ ፈውይሳን ጨምሮ ከ20 በላይ ተጠርጣሪዎች ፍርድ ቤት እንደቀረቡን ተመልክቷል። በቡድን በመደራጀት ወጣቶችን መልምሎ በማሰማራት ገንዘብ ለሽብር ቡድኑ ሎጂስቲክስ መግዣ ለመዋል ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይልና በትጥቅ ትግል ለመቀየር ሲንቀሳቀሱ አግኝቻቸዋለሁ ሲል ፖሊስ የጊዜ ቀጠሮ እንደጠቀሰባቸውም ተመልክቷል። ተዋናይ አማኑኤል ሀብታሙ እስራኤል ሀገር እብደት በህብረት የተሰኘ ቲያትሩን ለማሳየት አውሮፕላን ሊሳፈር ሲል ሚያዝያ 15 ቀን 2016 ዓ.ም ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በፖሊስ በቁጥጥር ስር ተያይዞ አዲስ አበባ ፖሊስ ተወስዶ መታሰሩ ይታወቃል። አማኑኤል ከታሰረ ከ42 ቀናት በኋላ በትናንትናው ዕለት ግንቦት 28 ቀን 2016 ዓ.ም ፖሊስ ፍርድ ቤት አቅርቦት የነበረ ሲሆን ፍርድ ቤቱም ፖሊስ የጠየቀውን ተጨማሪ የጊዜ ቀጠሮ በመፍቀድ ለሰኔ 11 ቀን ተለዋጭ ቀጠሮ እንደሰጠም ከፍርድ ቤት የወጡት መረጃዎች አመልክተዋል። በመጨረሻም
ኢራን ሩሲያና ቻይና የ2015ቱን የኢራን የኒውክሌር ስምምነት ተግባራዊ እንዲሆን በጋራ መጠየቃቸው ተሰማ። በ2015 አሜሪካ ከኢራን ጋር የገባችው የኒውክሌር ስምምነት ዳግም ወደ ተግባራዊነቱ እንዲመለስ ቻይና፣ ኢራንና ሩሲያ በጋራ መጠየቃቸው ተሰምቷል። ኢራን ሩሲያና ቻይና በጋራ ሆነው ባወጡት መግለጫ የምዕራቡ ዓለም በተለይም አሜሪካ ከመካረር ወጥታ ለመስማማት ወደሚቀርቡ ሐሳቦች እንድትመጣ ለመጨረሻ ጊዜ እናሳስባለን ያሉ ሲሆን ስምምነቱ በድጋሚ ተግባራዊ እንዲሆንም እንጠይቃለን ብለዋል። በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን ከስራ ውጪ እንዲሆን የተደረገው የኒውክሌር ስምምነት ኢራን ከኃይል አቅርቦት ባለፈ ለጦር መሳሪያ ጥቅም ላይ የሚውል የዩራኒየም ምርት እንዳታመርት፣ በምላሹ ደግሞ በምዕራቡ ዓለምና በአሜሪካ የተጣሉባት ማዕቀቦችን የሚያነሳ ስምምነት ነበር። ኢራን በዚህ ስምምነት የዩራኒየም ደረጃዎቿን ልትገድብ ዓለም አቀፉ አቶሚክ ኢነርጂ ኤጀንሲ በየጊዜው የኒውክሌር ጣቢያዎቿ ላይ ክትትል እንዲያደርግ ፈቃድ ለመስጠት ተስማምታ ነበር። በወቅቱም ፕሬዚደንት ዶናልድ ትራምፕ ኢራን ለጦር መሳሪያ ጥቅም ላይ የሚውል ኒውክሌር እያብላላች ነው በሚል ዋሽንግተንና ቴህራን በአዲስ ማዕቀፍ መስማማት እንዳለባቸው በመግለጽ ስምምነቱን ቀደው ጥለውትና አቋርጠውት ነበር። ሶስቱ ሀገራትም ዛሬ ባወጡት የጋራ መግለጫ በቅርብ ዓመታት ዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ባዘጋጃቸው 9 ጉባኤዎች ላይ ተሳትፈው የስምምነቱን ተግባራዊ መደረግ በተደጋጋሚ መጠየቃቸውን፣ ነገር ግን ምዕራቡ ዓለም ለዚህ የሰጠው ምላሽ አዎንታዊ እንዳልነበር ጠቅሰው አሳስበዋል። የጋራ ጉዳዮች ላይ ለመቀራረብ ጊዜው አረፈደም ያለው የሶስቱ ሀገራት አስቸኳይ መግለጫ የዓለም ጂኦፖለቲክስ አሁን ከሚገኝበት ውጥረት ለማርገብ ለመሰል መቀራረብና የመወያየት ጥያቄዎችና ለሰው ልጅ ሰላም ሁሉም ምዕራቡ ዓለም ፈቃደኛ መሆን አለበት ብለዋል። አሜሪካና ምዕራባውያን ሀገራት ከኢራን የኒውክሌር ፕሮግራም ጋር በተያያዘ ሙሉ ሊባል የሚችል ኢኮኖሚያዊ ማዕቀቦችን በኢራን ላይ ጥለዋል ያሉ ሲሆን ከማዕቀቦቹ መካከልም የኢራን የኢኮኖሚ የጀርባ አጥንት ነው የሚባለውን የነዳጅ ሽያጭን ጨምሮ ወርቅና ሌሎችም ማዕድናትም ለውጭ ገበያ ኢራን እንዳታቀርብ ታግዳለች። ከሀገሪቱ ጋር የንግድ ግንኙነት ያላቸው ትልልቅ ኩባንያዎች ግንኙነታቸውን በግድ እንዲያቆሙና የኢራን የፋይናንስ ተቋማት እንቅስቃሴ ላይ ማዕቀብ ተጥሎባቸዋል። በዚህ ኢኮኖሚያዊ ማዕቀብም የኢራን ኢኮኖሚ የ1 ትሪሊዮን ዶላር ጉዳት እንዳስተናገደም እስካሁን የወጡ ቁጥራዊ መረጃዎች ያመለክታሉ። ይህ የማይሆን ከሆነ ግን ዓለም በቀጣዩ ጊዜ የከፋ ነገር ይገጥማታል ሲሉ ሶስቱ ሀገራት በህብረት ባወጡት መግለጫ አስጠንቅቀዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።